ጠዋት ተነስቼ ብቻ ዛሬ ብቻ እንዳያመኝ ነገር አንሺ ምናምን ብዬ ነው የምወጣው። ምክንያቱም የእኛ ስራ ያው ይሄ ስንት ጊዜ ፈጀ የሚለው ነገር መልስ አይኖረው። ምክንያቱም እኛ ልክ ይሄ ያለው ሲወጣ ደግሞ ለዛኛው ስራ ነው የምንጀምረው፣ ወዲያው ስራ ነው የምንጀምረው። ግን ደግሞ እንግዲህ ባለቀ ሰዓት ደግሞ የሚወጡ ነገሮች አሉ። ያኛውም የራሱ ነገር አለው። ይህን ስራ ስንሰራ ግን ከኔ ጋራ እውነት ከመስመራቸው ወጥተው እንደ አቀናባሪ ብቻ ሳይሆን እንደ ራሴ ወንድሞች እያዘዝኳቸው አብረን ሌቅ ቀን በዚች በአጭር ጊዜ ማለት አጭር ጊዜ ስል ይሄ ለቅንብር ምክንያቱም ሌላ ነበር የኔ ፕላን ያ ነገር ሳይሆን ግን ይሄ ስራ ለአዲስ ዓመት ሳይወጣ አይቀርም በሚል የግዴታ ለአዲስ ዓመት መድረስ አለብን በሚል በጣም ባለቀ ሰዓት ነው ለነሱ የሰጠኋቸው። ግን በሚገርም ፍጥነት ጨርሰው የራሳቸውን ሰዓት እረፍት ምናምን ሳይሉ በጣም በአጭር ጊዜ ውስጥ ጨርሰው ስላስረከቡኝ ከልብ አመሰግናለሁ። ነው አዲስ አብርሃም ማስተዋል ሚኪ ሁላችሁም በዚህ ላይ ደግሞ እንግዲህ የተሳተፉ ደራሲዎች አሉ። ሰይድ መሐመድ አለ፣ ታደሰ ገለታ አለ፣ አቤና ደስታ ደግሞ ታች አሉ፣ ተስፋ ብርሃንም አለ እና ይመጣሉ። እዚሁ ናቸው። በነገራችን ላይ በጣም የሚገርም ስራ አዳዲስ ስራዎች ሰርተውልኛል። አዳዲስ አቀናባሪዎች ናቸው። አንደኛ ለእነዚህ ልጆች እድሉን መስጠቴ ነው በጣም ደስ ብሎኛል። ምክንያቱም ያው ነገ ደግሞ አንድ ሰው እንደዚህ ትንሽ አውት ኦፍ ዘ ቦክስ አስቦ አዲስ እድል ካላመጣ ይህንን ሁሉ ሙያ ይዘው ሊቀር ይችል ነበረ። ሰው በጣም የሚገርሙ ልጆች ሙያ ብቻ አይደለም፣ በእውነት ከጸባያቸው ጋራ የሚገርሙ ያው በሲዲኤም ላይ አመስግኛቸዋለሁ። የሚገርሙ አይነት ፖዚቲቪቲ ነው ያላቸው። አርቱ ደግሞ እሱ ነው የሚፈልገው እና በዚህ አጋጣሚም እንደገና በድጋሚ ከልብ አመሰግናቸዋለሁ በእውነት። ታደሰም ያው ለመጀመሪያ ነው አብረን የሰራ ነው። ማስቴም እንደዚሁም የመጀመሪያችን ነው። ግን ያው ብዙ ሁለቱም የሚገርማቸው የሰሩት ስራ እንደዚሁም ሰይድም የሰራው ስራ በብዛት በጣም ጥሩ ወርዶች በተቻለ መጠን መርጠን ህብረተሰቡን ይመጥናል የሚል ነገር ከሀገራችንም ያለውን ነገር በማማከለ ሁኔታ ማለት ነው ፖዘቲቪቲ እና ይቅርታን የያዘ አልበም ነው። እንግዲህ ቅምሻ ያልኩበት ምክንያት ደግሞ ያው መጠየቃችሁ ስለማይቀር ያልኩበት ምክንያት ለእኔ ጥበብ እንደ ውቅያኖስ ነው የምወስደው። ከዛች ውስጥ ትንሽ በማንኪያ የምታህለውን አውጥቼ እንዳበረከትኩ ማለት ነው በድርሻዬ። እና ሌላው ደግሞ ሰው አንድ ነገር ሲበላ እንግዲህ ቀምሶ ነው አይደል መጀመሪያ፣ ከዛ ነው የሚቀጥለው። ሰው የሚቀጥል ብዙ ነገር አለ ለማለት ነው። በተረፈ ብዙ ነገር ደክመንበታል፣ ለፍተንበታል። አባትና ልጅ ቁጭ ብሎ ሊሰማው የሚችል ቃላት ነው በዛ ስትጠቀም ነው። እና ሙዚቃውን ያው እንግዲህ እንደምትሰሙት ነው። ሌላውን ፍርድ ለእናንተ ነው የምተወው። ገና ነው ዛሬ የወጣው አልበሙ። ግን በተቻለ መጠን አዲስ ዓመት ሰው በአዲስ ሙዚቃ እንዲያሳልፍ ብዬ እንግዲህ እዚያ አድርሻለሁ። ያው እንደ መነሻ ነው እንግዲህ ትችላላችሁ። ለመነሻ ይህን ሀሳብ ካገኛችሁ ከሴቶች እንጀምር።